አማርኛም በማይችሉ ተወረናል። ይህ አደገኛው ያስቴር በዳኒ ንግግር ነው። ብዙዎች ማስቆጥተዋል። ሙሉ መረጃ እንግራቻለን። ያቢ መንግስት ለዶክተር ደብረጽዮን ገብረ ሚካኤል ንግግር መልስ ሰጥቷል። የተሰጠው መልስ እውነታውስ ምን ያህል ነው? በማስረጃ ለናንተ አስደግፈና ድርሳለን። አቢ አህመድ በትግራይ ጦርነት ወቅት ሚዲያዎችን ለማፈን አራት ስልቶች ተከትሏል ሲል አፍሪካ አርጊመንት ዘግቧል። የጥናት ላይ የተመሰረተ መረጃ ዓለምን ያነጋገረ ነው። ቆይታችሁ ከኛ ጋር ከሆነም የምትሰሙት አስገራሚ መረጃ ነው። ጦርነቱ ለተወሰነ ጊዜ ቢሆንም ሊያስቆም ይችላል የተባለለት ክስተትም ተሰምቷል። ክስተቱ ምንድነው? እንዴትስ ነው ጦርነቱ ሊያስቆም የሚችለው? እስከ መጨረሻ አብራችሁን ስትዘልቁ እንነግራችኋለን። የኦሮሞ ነጻነት ሰራዊትም ለአቢ አህመድ ማሳሰቢያ ዘል መግለጫ አውጥቷል። የምትሰሙት ነው። የቀድሞ ባለስልጣናትም መንግስት ከሰጣቸው ቤት አሁን ውጡ ተብሏል። ባለስልጣናቱም ተቃውሞ አሰምቷል። ይህም እስከ መጨረሻ አብራችሁን ከዘለቃችሁ የምትሰሙት የመጨረሻ የዛሬ መረጃችን ነው። ሰላም ጤና ይስጥልን ውድ ቻናላችን ተመልካቾች፣ እንደምቆይታችኋል? ወደ ዝርዝር ዜናዎቻችን ከመግባታችን በፊት ለቻናላችን አዲስ ሆናችሁ ቻናላችን ላይክ፣ ሼር፣ ሰብስክራይብ እንድታደርጉ በማስታወስ እንዲሁም በየሰዓቱ በየቀኑ እንጨናችሁ ቪዲዮዎችም እንደጫናችሁ እንዲደርሷችሁ የደወል ምልክት ትጫኑ ዘንድ በማስታወስ ወደ ዛሬ ያዝናችሁ መረጃዎችም አልፈናል። አማርኛም በማይችሉ ተወረናል። አድገኛው አስቴር በዳኒ ንግግር ብዙዎችን ያስቆጣ ነው። አስቴር በዳኒ ከሃሌታ ቴሌቪዥን ጋር በነብራት ቆይታ ያደረገችው ንግግር ህዝብ ማስቆጥቷል። አስቴር በዳኒ ከሃሌታ ቲቪ ጋር ባደረገችው ቆይታ ነው የብየር ጠልና ገጠርን ማህበረሰብ የሚያንቋሽሽ አስነዋሪ ንግግሮችን በማድረጓ ነው ህዝብ ቁጣውን እየገለጸ የሚገኘው። አስቴር በዳኒ ከቴሌቪዥን ጣቢያ ባደረገችው ቆይታ የቀድሞ የኢትዮጵያ አሃዳዊ አገዛዝን የሚያስታውስና ይህ ጨፍላቂ ስርዓትም እንዲመጣ የሚሰራው አካላት እንዳሉ በግልጽ ያሳየ አደገኛ ንግግር ነው ያደረገችው። የአስቴር በዳኒ ንግግር ብዙዎችን ያስቆጣው ሴትዮዋም የተናገረችው ነገር በኦሮሚያ ተወላጆች እንዲሁም በብሔር ብሔረሰቦች ዘንድ ቁጣን ቀስቅሷል። አስቴር በዳኒ ቃል በቃል አዲስ አበባ በሰገጤዎች አማርኛም በማይችሉ ሰዎች ተወራለች ያለች ሲሆን በአሽሙራ አንድ ብሔር ላይ ያነጣጠረ ንግግር ተናግራለች እየተባለ ነው። በተጨማሪ አስቴር በዳኒ ሙሉ ከተማ ፓርኪንግ የሚባል ነገር አለ፣ ህገወጥ ፓርኪንግ ህጋዊ ሆኖ መጥቷል፣ በጣም ከገጠር የመጡ ልጆች ናቸው የሚያስቆሙ፣ እርግጠኛው የምነግርህ መኪና ነድተው አያውቁም ብላ ስትናገር በቴሌቪዥን ጣቢያው ተደምጣለች። ከዚህ ቀደም አስቴር በዳኔም በተለያዩ ማህበራዊ ሚዲያዎች መሰል ንግግሮች መናገሯ የሚያስታውሱ አስተያየት ሰጪዎች የአሁኑ ንግግሯ የእሷ ብቻ ሳይሆን የሌሎች እኛ የኢትዮጵያ ባህል ልኮች ነን ባዮችና የርስታዊ ፖለቲካ አራማጆች ጭምር እንደሆነ ተናግሯል። ሴትየዋ አክላም መንገድ ላይ የሆነ ፖሊስ ነው አስቁመው ቋንቋ እንኳን የማትግባባው አንተን የሚል ብላ በመናገሯ ይህ ለኦሮሞ ተወላጆች በቀጥታ የተነገረ ነው። ሌሎች ከእሷ ብሔርና ቋንቋ ተናጋሪ ውጭ ያሉ ብሔሮችም ኢላማ ያደረገ አደገኛ ንግግር መሆኑ ብዙዎች እያወገዙት ይገኛል። አዲስ አበባ ውስጥ ተወረናል፣ የትም ቦታ ብትሄድ የሚያጋጥመ ባይተዋ የሆነ የአዲስ አበባን ህዝብ ስነ ልቦናው የማያውቅ፣ በዚህ ላይ ከተማ ጠልና የአዲስ አበባ ህዝብ እንደ ጠላት የሚቆጥር ሰው ሞልቷል የሚለው የአስቴር ንግግር ከእሷ ቋንቋ ተናጋሪ ውጭ ያለው ማህበረሰብ በአጠቃላይ ማንቋሸሿና መጤ ብላ መናገሯን ትላንት ብዙዎች በተለያዩ ማህበራዊ ሚዲያዎች ተቃውሟቸውን እየገለጹ ይገኛሉ። አስቴር በዳኒ ኢትዮጵያን ቀኝ ገዢ ስትል የገለጸቻቸው የማህበረሰብ ክፍሎች በተመለከተ ብዙዎችንም እያነጋገረ ነው። አስቴር ይህ ቃል በቃል እግዚአብሔር ምስክሬ ነው፣ ሰው በአገር ልጅ ይወረራል፣ የሆነ ቀኝ ገዢዎች የጣሊያን ወታደር ምናምን በሆነ እንደዚህ የሚያደርግሽ፣ የአገር ልጆች ግን እንደዚህ ብኖርክበት ከተማ ግን አንተ ሞር ለኢትዮጵያዊነት ላይ ያለውን ትኩረት የምታደርገው ብላለች። አስቴር ኢትዮጵያ የምትላት የገዛ ዜጎቿ በራሷ አመለካከት ቀኝ ገዢዎች የምታደርግ ሀገር የትኛዋ እንደሆነች ግን ለእሷ ብቻ የሚታያትና የበፊቷ ባህዳዊ ስርዓት ዜጎችን ስትጨፈልቅ የነበረችው ኢትዮጵያ እንደምትሆን ግን ሴትየዋ ከዚህ በፊት ከነበራት አቋም የተነሳ ማወቅ እንደሚቻል ግልጽ ነው። የአቢ አህመድ አሊ መንግስት ለዶክተር ደብረጽዮን ንግግር መልስ ሰጠ። ሰሞኑን የትግራይ ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ከመንግስት ጋር ቀጥተኛ ያልሆነ ንግግር መጀመራቸውን ገልጸው እንደነበር ይታወሳል። ስለ ጉዳዩ ማረጋገጫ የተጠየቁት የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ መንግስት እስካሁን ከትግራይ መንግስት ጋር የተደረገ ንግግር አለመኖሩን አስረድቷል። የትግራይና የኢትዮጵያ መንግስት ከቅርብ ጊዜ ወዲህ በወኪሎቻቸው በኩል በኬንያ በተለያዩ ጊዜያት በተለያዩ አጀንዳዎች መነጋገራቸው አሜሪካና ይህንን ውይይት ለመምራት እየተሰናዳች ያለችው ኬንያ ጭምር
ማሳወቋን ይታወሳል። አሜሪካ በመስራቅ አፍሪካ ወኪል አምባሳደሯ ካንደም ሁለት ጊዜም ኬንያ ደርሰው አዲስ አበባ 4 ኪሎ ሳይዘልቁ መመለሳቸው የሚታወቅ ሲሆን የአሜሪካ መልእክተኛ በኬንያ ስለ ኢትዮጵያና ትግራይ ጦርነት ከኬንያ ፕሬዝዳንት ኡሁሩ ኬንያታ ጋር ተወያይቷል። ከቀናት በኋላ የትግራይና የኢትዮጵያ ጉዳይ ያስታርቅ ዘንድ በአፍሪካ ህብረት የተሰየመው ኦሊሰንጎ ኦባሳንጆ ሁለቱም ተደራዳሪ አካላት ወደ ሰላም እየቀረቡ ነው፣ የኬንያው የሰላም ምክክር መልካም ነበር ሲሉ ተናግሯል። ኦባሳንጆ ይህንን ያሉት በሚዲያ ሳይነገር 4 ኪሎና መቀለ ከተደራዳሪዎች አካል ምክክር ማድረጋቸው ከተሰማ በኋላ ነበር። የኦባሳንጆ ኬንያ ድረስም እየተመላለሱ ስለ ሰላም ሲሉ በሰንበታቸው የውጭ ጉዳይ ሚኒስትር አፈቀላጤው ዲና ሙፍቲ ተናግሯል። ዲና ሙፍቲ ይህን በሚናገሩበት ወቅትም በኬንያ ስላለው ድርድር በግሌ መረጃ የለኝም በማለት በኬንያ እሳቸው የማያውቁት ግን ደግሞ አንዳች ነገር እንዳለ ያሳበቀ መልስም ሰጥቷል። ታዲያ የዛሬ የአብይ መንግስት ቃል አቀባይ ዶክተር ለገሰ ቱሉ ንግግር ትግራይ መንግስት ጋር እየተነጋገርን አይደለም ማለታቸው ተከትሎ መነጋገራችን አይቀርም የሚል አንደምታ ያለው መልስም ሰጥቷል። በኬንያ በወኪሎቻቸው ስላደረጉት ንግግር በብልጽግና ውስጥ አንደኛው ቡድን እንዳያኮርፍ የተዘየደ ሰላም ነው የሚሉም አስተያየት ሰጪዎች እየተሰሙ ነው። አብይ አህመድ በትግራይ ጦርነት ወቅት ሚዲያዎችን ለማፈን 4 ሰልቶች ተከትሏል ሲል አፍሪካን አርጊመንት ዘገበ። ዘገባው በትግራይ የደረሱ ግፎችና ጭፍጨፋዎች በሰፊው የዳሰሰ ሲሆን የአብይ አህመድ መንግስት ይህንን ግፍና ሰቆቃ ወደ ዓለም ማህበረሰብ እንዳይደርስና እንዳይታወቅ በዋናነት አብይ አህመድና ቡድናቸው 4 ስልቶችን ተከትሏል ሲል በግልጽ አስነብቧል። አንደኛው የተባለው ስልት የኮሚኒኬሽን መረቦችን በመዝጋት ሲሆን የትግራይ ጦርነት መጀመሪያ ላይ እንደ አውሮፓውያን አቆጣጠር ህዳር 4 2020 የኢትዮጵያ መንግስት በትግራይ ክልል አጠቃላይ የመገናኛ ዘዴዎችን እንዲቋረጥ በማድረግ የስልክና የኢንተርኔት አገልግሎቶች እንዳይሰሩ ማድረጓል። እነዚህ እርምጃዎች ከዚያን ጊዜ ጀምሮ እስካሁን ድረስ ቀጥሏል። ይህም ከአዲስ አበባ ውጭ የተፈጸሙ ጥሰቶች ወይም ቀውሶች መረጃ እንዳይወጡ ወይም በቀላሉ እንዲክዱም አስችሎታል ነው ያለው። ሁለተኛው ስልት የዓለም አቀፍ ሽፋን እንዳይኖር በመከላከልና በመቆጣጠር ነው። ጋዜጠኞችን ወደ ትግራይ እንዳይገቡ ከልክሏል። የውጭ ሚዲያ ሰራተኞችን በማዋከብና እንደ ኒውዮርክ ታይምስ፣ ሲሞን ማርክ ያሉ ጋዜጠኞችን ማባረሩ የሚታወስ ሲሆን የሲፒጄ ከሰሃራ በታች አፍሪካ ተወካይ ቶኪሙሞ በትግራይ ጦርነት ላይ ያለውን ትረካ ለመቆጣጠር የሚረብሹ ጥረቶችና በጣም ቁልፍ የሆኑ ዝግባዎችን የአብይ መንግስት ማጥላላትና መካር ተያይዞታል በማለት ጨምር መግለጹ የዚህ ማሳያ ነው ብሏል። በሶስተኛ ደረጃ የአብይ መንግስት የተከተለው ስልት የሰብአዊ ጉዳዮች እንደ ፖለቲካ መሳሪያ መጠቀም ነው። የኢትዮጵያ መንግስት የሰብአዊ መብት ረገጣ ስጋቶችን ህጋዊ ለማድረግ በዓለም አቀፍ ድርጅቶች ላይ በሰፊው ወንጀል አቅርቧል። የሰብአዊ ድርጅቶችና ምዕራባዊ መንግስታት የትግራይ ኃይሎችን በንቃት እየደገፉ እንደሆነ አድርጎ ማቅረብና የእርስ በርስ ጦርነቱን የአብይ አገዛዝና በኒዮ ኮሎኒያሊስቶችን መካከል ያለ የቅዱስ ጦርነት አድርጎ ማቅረብ በአብነት የሚጠቀሱ የፕሮፓጋንዳ ስልቶች ናቸው። መንግስት ይህን ትረካ የሰብአዊ ድርጅቶች ሰራተኞችንና የተባበሩት መንግስታት ከፍተኛ ኃላፊዎች ማባረሩን ለማስረዳት ተጠቅሞበታል። እንዲሁም ለጦርነቱ የአገር ውስጥ ድጋፍ ለማጠናከርና በዲያስፖራ ያሉ ደጋፊዎችን በማሰባሰብ በማህበራዊ ሚዲያ ላይና ውጭ ዓለም አቀፍ ድርጅቶችና መንግስታትን ለማስፈራራት የጸረ ቅኝት ግል ስልቶችን በመጠቀሙ ድረገጹ አደረጉት ባለው ምርመራ አረጋግጧል። አፍሪካን አርጊመንት በዘገባው አራተኛ አብይ አህመድ መንግስት የተጠቀመበት ስልት ጦርነቱን የማይደግፉ ግለሰቦችን ወንጀለኛ የማድረግ ዘመቻ ነው ብሏል። በመጨረሻም የኢትዮጵያ መንግስትና ደጋፊዎች ህጋዊ ጥያቄዎች የማቅረብ ስልጣን ያላቸውን ተጽዕኖ ፈጣሪ ግለሰቦች የማጥላላት ትረካውን ለመቆጣጠር ሞክረዋል ያለ ሲሆን ለዚህ ማብነት የሚጠቀሱ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የትግራይ መንግስት ወኪል ነበር የሚለው የማህበራዊ ሚዲያ ዘመቻ በመጥቀስ በማሳያነት አቅርቧል። የዚህ አይነት ወንጀል ዋናው ግን ማለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ላይ ያነጣጠረው የማያቋርጥ የሚዲያ ዘመቻ ሲሆን በማንነትን መወንጀልና የተለያዩ ሰብአዊ ድርጅቶች ሳንሱር ለማድረግ የዋሉ ስልቶችንም ተጠቃሽ ናቸው። ከጦርነት መጀመሪያ ጀምሮ የኢትዮጵያ ገዥ መደብ ብልጽግና የዓለም ጤና ድርጅት ኃላፊ ለትግራይ ጦር መሳሪያ ለመግዛት እየሞከረ ነው የሚል ወንጀል አቅርቦ የነበረ ሲሆን የተለያዩ የጥላቻና የዘረኝነት ቡድኖች እንዲሁም የሴራ ንድፈ ሀሳቦችን በመሳተፍ በይፋ መንግስት አካላት በትግራይ ተወላጆች ላይ የጥላቻ ንግግር ሲያሰራጩም ነበር ሲል የአፍሪካን አርጊመንት ሰፊ ዘገባ አጋልጧል።
ጦርነቱ ለተወሰነ ጊዜም ቢሆን ሊያስቆም ይችላል የተባለ ክስተት ተሰማ። ዛሬ የተሰማው ዜና የተመድ ዋና ጻፊ የኦሎምፒክ መንፈስን ታሳቢ በማድረግ በኢትዮጵያ በአፋጣኝ ግጭት እንዲቆም አሳሰቡ የሚል ነው። የተባበሩት መንግስታት ድርጅት ዋና ጻፊ አንቶኒዮ ጉተረስ በኢትዮጵያ ያሉ ሁሉም ወገኖች ለዘመናት የዘለቀውን የኦሎምፒክ መንፈስ ከግምት ውስጥ በማስገባት በአፋጣኝ ግጭት እንዲቆም ጥሪ አቅርቧል። ዋና ጻፊው ጥሪን ያቀረቡት በመጪው አርብ ቻይና ቤጂንግ በሚጀመረው የክረምት ኦሎምፒክ ላይ በመገኘት ወደ ቦታው ከመጓዛቸው በፊት ለጋዜጠኞች በሰጡት መግለጫ ነበር። ጉተረስ በተመድ የጸጥታ ምክር ቤት አዳራሽ አጠገብ ትላንት ማክሰኞ ምሽት በንባብ ባቀረቡት ጭምር መግለጫቸው በኢትዮጵያ እየተካሄደ ባለው ግጭትና ደም መፋሰስ የአገሪቱ ህዝቡ ስቃይ መቀጠሉን አረጋግጧል። ለክፍለ ዘመናት በተሻገረው የኦሎምፒክ ባህል መሰረት በየትኛው አካባቢ የሚገኙ ተፋላሚ ወገኖች ውድድሮቹ እስኪጠናቀቁ ድረስ ግጭት እንዲያቆሙ ጥሪ እንደሚቀርብ ዋና ጸሐፊው አስታውሷል። በቻይና ቤጂንግ ለ16 ቀናት የሚካሄደው የክረምት ኦሎምፒክ አርብ ጥር 27 ጀምሮ በየካቲት 13 2014 ይጠናቀቃል። ይህ በምንትራ ስም በኢትዮጵያ ያሉ ሁሉም ወገኖች ግጭት በፍጥነት እንዲያቆሙ የተመድ ዋና ጸሐፊ ብርቱ ተማጽኗቸውን ትላንትና በመግለጫቸውን አቅርቧል። ሁሉም ወገኖች የኦሎምፒክ መንፈስን ተከትለው ህይወትን እንዲያድኑ፣ ልዩነቶቻቸውን እንዲፈቱና ለእውነተኛ ሰላም መንገድ እንዲፈልጉ ጥሪ አቅርቧል። የግጭቱ መቆም በመላው ኢትዮጵያ ለተቸገሩ ህዝቦች ሰብአዊ እርዳታን በውጤታማ መልኩ ለማድረስ እንደሚያስችል ጉተረስ በመግለጫቸው የጠቆሙ ሲሆን እርምጃ ሁሉንም ኢትዮጵያውያን የሚያሳትፈውና በጣሙኑ አስፈላጊ የሆነውን አካታች ውይይት ለማካሄድ መንገድ የሚጠርግ መሆኑን አክሏል። የትግራይ ሰራዊት ሰላም አማራጮችን እድል እንዲያገኙ በሚል ከነሙሉ ትጥቁና አቅሙ ከአፋርና አማራ መውጣቱ ይታወሳል። ይሁን እንጂ አብይ አህመድ አሊና ኢሳያስ አፈወርቂ ወደ ትግራይ ዘልቆ ለመግባት አሁንም ድረስ በመካናይዝድና ድሮን የተደገፈ ጦሯቸው ተደጋጋሚ ሙከራ እያደረገ እንደሆነና የሰላም አውረዱ ጉዳዩ ክፉኛ እየቀጨጨ ስለመሆኑ እየተነገረ ነው። የኦሮሞ ነጻነት ሰራዊት ለአብይ አህመድ ማሳሰቢያ አዘል መግለጫው አብይ አህመድ ሊያካሂዱ ያስበው ሀገራዊ ምክክር የሀገሪቱን ችግር የሚፈታ ሳይሆን በዓለም አቀፍ ማህበረሰብ የደረሰበትን ዲፕሎማሲያዊ ክሳራም ለማሳደስ ያቀደው አካሄድ ነው ሲል የኦሮሞ ነጻነት ሰራዊት ባወጣው መግለጫ አስታውቋል። የተለያዩ ኦሮሚያና ትግራይ አካባቢዎች የድሮን ድብደባ እያካሄደ ንጹሃን እየጨፈጨፈ ባለበት፣ በትግራይ ህዝብ ላይ አዲስ ጥቃት ለመክፈት እየዛተ በሚገኝበት ወቅት ሀገራዊ የምክክር መድረክ አካሄዳለሁ ማለቱ ተቀባይነት የለውም ብሏል። የኦሮሞ ነጻነት ሰራዊት ባወጣው መግለጫ የኦሮሞ ነጻነት ሰራዊት በተደጋጋሚ እንዳስታወቀው የተኩስ አቁም ስምምነት እንዲካሄድ፣ የኤርትራ ሰራዊት ከኢትዮጵያ እንዲወጣ ማድረግ፣ የፖለቲካ እስረኞች እንዲፈቱ፣ የሰብአዊ እርዳታ ያለ ገደብ እንዲዳረስ፣ ሀገራዊ ውይይቱን የሚያስተባብር ገለልተኛ አካል እንዲቋቋም የሚሉ ቅድመ ሁኔታዎችን ያስቀመጠ ሲሆን አሁን ላይ አንድም ቅድመ ሁኔታ ሳይሟላ ሀገራዊ ምክክር ማካሄድ የተከሰተውን ችግር በፍጹም አይፈታም ብሏል። ከዚህ ቀደም በሶማሌ ክልል የሚንቀሳቀሰው ፓርቲ ይህን የኦሮሞ ነጻነት ሰራዊት መግለጫ የሚደግፍ ተመሳሳይ ሀሳብ ቋጠረ ባለ 6 የቅድመ ሁኔታ ነጥቦችን የያዘ መግለጫ ማውጣቱ ይታወሳል። የኦሮሞ ነጻነት ሰራዊት በመግለጫው አብይ አህመድ ዲሞክራሲያዊ መስል በመቅረብ ዓለም አቀፍ ማህበረሰብ የደረሰበትን ዲፕሎማሲያዊ ክሳራም መልሶ ለማግኘት ሲል ዳግም የማታለል ስራውን የሚከውንበት ሊሆን አይገባም ነው ያለው። በዚህ መልኩም የሚካሄድ ሀገራዊ ምክክር መድረክ የተጀመረውን የእርስ በርስ ግጭቱን የሚያስቀጥል እንጂ ሀገራዊ መፍትሄ አያመጣም ሲል ግንባሩ ስጋቱን ግልጽ አድርጓል። በዛሬ የመጨረሻ መረጃችን የቀድሞው ባለስልጣናቱ መንግስት ሰጥቷቸው የነበረው ቤት ቀማቸው። የቀድሞው ፓርላማ አባላት በመንግስት ከተሰጣቸው ቤት እንዲወጡ በፍርድ ቤት ነው የታዘዘው። የስራ ዘመናቸው ባለፈው ሰኔ ወር ጨርሶ የተሰናበቱ የፓርላማ አባላት መንግስት ከተሰጣቸው ቤት እንዲወጡ የፌዴራል ከፍተኛ ፍርድ ቤት ትእዛዝ ሰጥቷል። ፍርድ ቤቱ ትእዛዙን የሰጠው የቀድሞው ፓርላማ አባላት ያቀረቡትን የይግባኝ አቤቱታ ውድቅ በማድረግ ነው። በቁጥር 163 የሆኑት ሁለት ዙርና ከዚያ በላይ ያገለግሉ የፓርላማ አባላት የይግባኝ አቤቱታቸውን ለከፍተኛ ፍርድ ቤት አቅርቧል። በስር ፍርድ ቤት በመሰረቱት ክስ የተሰጠውን ውሳኔ በመቃወም ነበር ፌዴራል የመጀመሪያ ደረጃ ፍርድ ቤት የተመሰረተው። ይህ ክስ የህዝብ ተወካዮች ምክር ቤት ጽህፈት ቤት የሚመለከት ነው። የክሱ መነሻም የሆነው ጉዳዩ የተወካዮች ምክር ቤት ጽህፈት ቤት ለተሰናባች የፓርላማ አባላት በደብዳቤ ያስተላለፈው ትእዛዝ ነበር። ተሰናባች የፓርላማ አባላቱ በምክር ቤት አባልነታቸው የተሰጣቸው መኖሪያ ቤት እስከ ታህሳስ 32 2014 እንዲያስረክቡ በጽህፈት ቤቱ የተሰጣቸው ትእዛዝ በመቃወም ፌዴራል የመጀመሪያ ደረጃ ፍርድ ቤት ክስ መስርቷል። የተሰናባች የተወካዮች ምክር ቤት አባላቱ ለፍርድ ቤቱ ባቀረቡት ክስ በመንግስት ከተሰጣቸው መኖሪያ ቤት ለመውጣት አዋጅ የተሰጣቸው መብት መጀመሪያ መከበር እንዳለበትም ተሟግቷል። ከኃላፊነቱ የተነሱ የሀገርና የመንግስት መሪዎች፣ ከፍተኛ የመንግስት ኃላፊዎች፣ የምክር ቤት አባላትና ዳኞችን መብትና ጥቅም ለመወሰን የወጣው አዋጅ ሁለት የምርጫ ዘመን ወይም ከዚያ በላይ ያገለገሉ የፓርላማ አባላት ከመንግስት ቤት ክራይ የማግኘት መብት እንዳላቸው
ይደነግጋል። መንግስት በክራ የሚያቀርበው ቤት ባለመኖሩ ምክንያት ኮንዶሚኒየም ቤት ለማግኘት ገንዘብ ሲቆጥቡም ቆይታቸው የሚናገሩት የፓርላማ አባላቱ ሰልፍ ተስተካክሎ የ40-60 መኖሪያ ቤት እንዲሰጣቸው በመንግስት ወስኖ እንደነበረም ያስታውሳሉ። ሆኖም አባላቱ የተሰጣቸው ኮንዶሚኒየም ቤቶች ባለመጠናቀቃቸውና ለመኖሪያነት ምቹ ባለመሆናቸው ሊገቡባቸው አለመቻላቸውን ያብራራሉ። የቀድሞ የፓርላማ አባላት ያቀረቡትን ኬዝ በመጀመሪያ የመረመረው የፌደራል መጀመሪያ ደረጃ ፍርድ ቤት የብዙዎች ምክር ቤት ጽፈት ቤት በጉዳዩ ላይ መልስ መስጠት አይጠበቅበትም ሲል ከአንድ ወር ገደማ በፊት ወስኖ ነበር። በዚህ ውሳኔ ቅር የተሰኙት ሰናባች የፓርላማ አባላቱ ለፌዴራል ከፍተኛ ፍርድ ቤት የይግባኝ አቤቱታ አቅርበዋል። አቤቱታውን ሰኞ ጥር 23 2014 ዓ.ም የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ፍትሐብሔር ይግባኝ ሰሚ ችሎት የስር ፍርድ ቤት ውሳኔ ማጽናናቱን በችሎት ላይ የተገኙ አንድ የቀድሞ ፓርላማ አባል ተናግሯል። ፍርድ ቤቱ ለውሳኔ መነሻ ያደረገው የመጀመሪያ ምክንያትም የስር ፍርድ ቤትን የሚያሽር ነገር አላገኘውም የሚል መሆኑን እኚሁ የቀድሞ ፓርላማ አባል አስረድቷል። ፍርድ ቤቱ በሁለተኛው ምክንያት የተጠቀሰው ተሰናባች የፓርላማ አባላት በመንግስት በተሰጣቸው ቤት ውስጥ ቆይተው የሚከራከሩበት የህግ መሰረት የለም የሚል መሆኑን ችሎቱን የተከታተሉት ግለሰብ ገልጿል። ጥያቄያችሁ ቤት ይሰጠን ወይም በተሰጠን ቤት ውስጥ እንቆይ ሳይሆን ቤቶቻችን እስኪጠናቀቁ ድረስ እዚህ እንቆይ የሚለው የጥያቄ የህግ መሰረት የሌለው ስለሆነ አልተቀበልነውም ሲል ለመሰረቱት የፓርላማ አባላት መግለጹን ስማቸው እንዳይጠቀስ የጠየቁ እኚህ ግለሰብ አክሏል። ሰላም።